ሰላም ሰላም ጋይስ እንዴት ናችሁ? ናዲና አዲስ ጌም ኮም ሰላም ግሪት ሆነ መጣችሁ ማለት ነው። ዛሬ እንግዲህ የቦታ ላስተዋውቃችሁ ነው ስፖንሰርሺፕ ስላገኘው ነው። ሰው ሁላችሁም በጣም አመሰግነው በእናንተ ነው እንግዲህ እዚህ ደረስኩት በእናንተ ጥረት። ሰው ሁላችሁም እግዚአብሔር ይክብርልኝ አመሰግናለሁ። ሰው አሁንም ሰብስክራይብ ማድረጋችሁ እንዳትረሱ። ለ900 ሰብስክራይበር በጣም ክሎዝ ሆነናል። አንድ ሺህ እንግዲህ ንጋ በጣም ጥቂት ጊዜያት ነው የቀሩን። ሰው ዛሬ እንግዲህ ላሳያችሁ የፈለኩት አንድ አዲስ ቦታ አለ። ያው ከተከፈተ ቆይቷል። ነገር ግን ምናልባት የማታውቁት ካላችሁ ላስታውቃችሁ፣ የተለያዩ የፕሌስቴሽን ፎርቆች ታገኛላችሁ። ይህንን ቮይስ ኦቨር ነው እንግዲህ ሰራ ያለሁት። በደንብ ገለጻ አድርጌ ነበር፣ ነገር ግን አጠገቡ ካፌዎች ናም ስላሉ ሞር ኤክስፕሌን አድርጌላችሁ ነበር፣ ነገር ስላልቻልኩ ይቅርታ ጠይቃለሁ። ሰው የፕሌስቴሽን እቃዎች ብቻ ሳይሆን የኤክስቦክስም የፕሌስቴሽን ቱ ፕሌስቴሽን ስሪም ራሱ ጨምሮ ሲዲዎችን ማግኘት ትችላላችሁ ማለት ነው። በተጨማሪም የተለያዩ የዱዋል ሻልክ ፎር አልባሳት ማግኘት ትችላላችሁ የምትፈልጉ ከሆነ ማለት ነው። በተጨማሪም ዩቲዩበር መሆን የምትፈልጉ ካላችሁ፣ ለጌማችሁ ጥርት ያለ ማይክ የምትፈልጉ ካላችሁ ማይክ ማግኘት ትችላላችሁ፣ ተንቀሳቃሾችንም ቋሚም። በተጨማሪም ኦንላይን መግዛት የምትፈልጓቸው ነገሮች ካሉ እነሱን ማግኘት ትችላላችሁ። የተለያዩ አቫታር ያላችሁ ስኪኖች መግዛት ከፈለጋችሁ እነሱ ማግኘት ትችላላችሁ። ዘፍንሽ በስተግራ በኩል ሶስተኛ ህንፃ ላይ ከወጣችሁ በኋላ በስተግራ በኩል ላይ ሶስተኛ ህንፃ ላይ ያለላችሁ ማለት ነው ማግኘት ትችላላችሁ። የፈለጋችሁትን ነገር መሸመት ትችላላችሁ። ሰው ቲቪዎች ማግኘት ትችላላችሁ። የተለያዩ ኢንቾች ቲቪ ያመጡላችኋል። ማግኘት ቲቪ ማግኘት ከፈለጋችሁ እዚህ መታችሁ እንግዲህ ምንም የምታጡት ነገር የለም፣ ጌሚንግ ማለት ነው። ሶ ምናልባት እዚህ ኦንላይን ላይ ታችሁት ምናምን የምትፈልጉት ነገሮች እቃዎች ካሉ እዚህ ውስጥ እንኳን ከሌሉ ከውጭ ላይ ያስመጡላቸዋል ማለት ነው። እና የዛሬ ቪዲዮ እንግዲህ ምስል ለመለም ኑራችሁ ተስፋ አደርጋለሁ ማለት ነው። ያው ሁላችሁም በጣም አመስግን ፈልጋለሁ። አንድ ሰብስክራይበር ከገባን እንግዲህ ብዙ ቻለንጆች አሉ። እነሰራችሁ የምፈልገው ቻለንጅ ካላችሁ እንግዲህ ኮሜንት ላይ ያሳውቁኝ። ጨርሻለሁ።